በመንግስት ከፍተኛ ትኩረት ተሰጥቷቸው የተከናወኑ ከሚገኙ አገራዊ ስትራቴጂክ ተግባራት መካከል በአምራችነት የተሰማሩ ባለሀብቶችን በመደገፍና ማበረታታት እንዲሁም አዳዲስ አምራቾችን ወደ ዘርፉ በመሳብ የአገር ውስጥ ምርትን ማሳደግ፣ ከውጭ የሚገቡ ምርቶችን መተካት ኢምፖርት ሰብስቲቲዩሽን የምንለውን በማድረግ የሀገር ኢኮኖሚን በዘላቂነት መገንባት ዋነኛ የመንግስታችን የትኩረት አቅጣጫዎች ናቸው። መንግስት ባወጣው ልዩ ልዩ መመሪያ መሰረት 55% የሆነ የዶላር የጥሬ ዕቃ ማስገቢያ ድጋፍ ተደርጎ በዚህ ዓመት ብቻ ስንመለከት ውል ከተገባባቸው ድርጅቶች የጥሬ ዕቃ ፍላጎት መሰረትን በማድረግ 41% የሚሆነው የጥሬ ዕቃ ማስገቢያ ዶላር የሚያፈላልግ መሆኑና በጥናትም ተለይተው ወደ 22 ሚሊዮን ዶላር የውጭ ምንዛሬ የሚፈቀዱ ተደርጎ 75 ሚሊዮን ዶላር የሚያወጣ የመድኃኒት በሀገር ውስጥ ምርት እንዲገባ በመደረጉ ብቻ መንግስት በዚህ ዓመት 71% የሚሆን የውጭ ምንዛሪ ማለትም ወደ 53.1 ሚሊዮን ዶላር ከሀገር እንዳይወጣ ማስቀረት ተችሏል። ሚኒስትሩ በጤናው ዘርፍ የመካከለኛ ጊዜ ለማት ኢንቨስትመንት እቅድ ውስጥ የኢትዮጵያ ሀገር በቀል መድኃኒት እውቀት ከዘመናዊ የሕክምና አሰራር ጋር በማጣመር ወደ ውጤት መቀየር አለበትም ብለዋል። ለዚህም የጤና ሚኒስቴር አሰራሩን በጥናትና በምርምር በመደገፍ በስትራቴጂክ ደረጃ በመስራት ወደ ተግባር ለማምጣት አስፈላጊውን እንቅስቃሴ እንደሚደረግም ዶክተር መቅደስ ገልጸዋል። መንግስት የጤናውን ዘርፍ የሚመራበትና የህብረተሰቡን ጤና በማበልጸግ በሽታን በመከላከል እንዲሁም የፈውስ ሕክምና ላይ ያተኮረ ቤተሰብንና ህብረተሰብን ማዕከል ያደረገ የቤተሰብ ጤና ፖሊሲን በመቅረጽ የባለሙያዎቻችንንም አቅም በመገንባት ከመንግስት ከህብረተሰቡና ከአጋር ድርጅቶች አስፈላጊውን ሀብትና ሌሎችንም ግብአቶች እያፈላለገ እያስተባበረም በቅንጅትና በመላው ማህበረሰባችን ላይ አሳታፊነት በማድረግ በሀገራችን ዝቅተኛ የነበረውን መሰረታዊ የጤና አገልግሎት ሽፋን በተጨባጭ የጤና አገልግሎታችንን ማስፋፋት ህዝባችንንም መጥቀሙን መቀጠል ጀምሯል። በዚህም በዜጎቻችን ላይ በተላላፊና ተላላፊ ባልሆኑ በሽታዎች የሚደርሰውን የህመምና የሞት ምጣኔ በተጨባጭ ለመቀነስ የተቻለ ሲሆን በተለይም የእናቶች የህፃናትን ጤና በማሻሻል የቤተሰብ እቅድና የክትባት አገልግሎት ሽፋናችንን በማዳረስ በሌሎች ዋና ዋና ፕሮግራሞችም ላይ የተለያዩ ውጤቶችን ማስመዝገብ ችለናል።